ሰላም ጤና ይስጥልኝ ክብራን የቻናሌ ቤተሰቦች፣ በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ሆኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ዕለቱ መረጃ እሄዳለሁ፣ አብረን እንቆይ። በሳይንስና ከፍተኛ ትምህርት ሚኒስቴር ኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ደጃሳ ጉርሙ ለቢቢሲ እንደተናገሩት ዩኒቨርሲቲዎች ወደ ሰላማዊ የመማር ማስተማር መመለስ የሚቻለው ጥበቃዎቹና ማጠናከር ሲቻል መሆኑን በመታመኑና ተቋማቱ የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግሯል። አቶ ደጃሳ አክለውም ከተማሪዎቹ ጋር በተደጋጋሚ በተደረገ ውይይት የቀረበው ቅሬታ የግቢው የጥበቃ አካላት ላይ መሆኑን በማንሳት በተጨማሪም ተማሪዎች የፌዴራል ፖሊስ በገለልተኝነት እያገለገሉ ነው በማለታቸው እዚህ ውሳኔ ላይ መድረሱን አብራርተዋል። በትናንትናው ዕለት በወልዲያ ዩኒቨርሲቲ፣ ዛሬ ደግሞ በጎንደር ዩኒቨርሲቲ ሁለት ተማሪዎች መሞታቸውን የዩኒቨርሲቲዎቹ አስተዳደሮች በፌስቡክ ገጻቸው ላይ አስታውቋል። በወልዲያ ዩኒቨርሲቲ የፔዳጎጂ ትምህርት ክፍል ተማሪ የነበረው አዲ ዋቆ የሞተው በወልዲያ ሆስፒታል በሕክምና ሲረዳ ከቆየ በኋላ እንደሆነም ታውቋል። ቢቢሲ ያነጋገራቸው ጓደኞቹ እንደተናገሩት ባለፈው ሳምንት ረቡዕ ዕለት አዲናን ጨምሮ ሌሎች ተማሪዎች በዩኒቨርሲቲው የጥበቃ አካላት ድብደባ ደርሶባቸው እንደነበር ገልጸው ከዚህ ድብደባ በኋላ አዲ ወደ ሆስፒታል መወሰዱን ተናግሯል። በዛሬው ዕለት የጎንደር ዩኒቨርሲቲ በፌስቡክ ገጹ ላይ እንዳሰፈረው ማሾ ኡመር የተባለ የእንስሳት ሕክምና ተማሪ ትናንት ማታ ባልታወቁ ሰዎች በደረሰበት ጥቃት ጉዳት ደርሶበት ሆስፒታል ቢወሰድም ሊተርፍ አልቻለም። ጉዳቱን በማድረስ የተጠረጠሩ ከሟቹ ዶርም ፊት ለፊት የሚገኙ ተማሪዎች ናቸው ያለው ዩኒቨርሲቲው ፖሊስ ምርመራ ሲያደርግ የቆየ ሲሆን የምርመራ ውጤቱም እንደተጠናቀቀ እያደረገ መሆኑን አስታውቋል። ጉዳቱን በማድረስ የተጠረጠሩት ከሟቹ ዶርም ፊት ለፊት የሚገኙ ተማሪዎች ናቸው ያለው ዩኒቨርሲቲው ፖሊስ ምርመራ ሲያደርግ የቆየ ሲሆን የምርመራ ውጤቱም እንደተጠናቀቀ ይፋ የሚያደርግ መሆኑን አስታውቋል። በአንዳንድ ዩኒቨርሲቲዎች ተማሪዎች ዛቻ እንደሚደርስባቸው፣ የማስፈራሪያ ወረቀቶችም እንደሚለጠፉ መረጃ እንዳላቸው አቶ ደጃሳ ጉርሙ ለቢቢሲ አረጋግጧል። ለዚህም መፍትሄ ነው ያሉት የግቢዎቹ ጥበቃ እንዲጠናከር ማድረግ በመሆኑ በፌዴራል ፖሊስ ይጠበቁ መባሉ አቶ ደጃሳ ተናግሯል። ተቋማቱን ወደ ሰላማዊ መማር ማስተማር ለመመለስ ዩኒቨርሲቲዎቹ አስተዳደሮች የተለያዩ እርምጃዎችን እየወሰዱ ነው ያሉት አቶ ደጃሳ ዩኒቨርሲቲዎች የፌዴራል ተቋማት ስለሆኑ ጥበቃዎችን ያለው የጸጥታ ሁኔታ ለማጠናከር በፌዴራል ፖሊስ እንዲጠበቁ እያመቻቸን ነው ሲሉም ለቢቢሲ ተናግሯል። ይህ መቼ ይሆናል የሚለው ሲብራራም ጠንከር ያለ የጥበቃ ሁኔታ እንዲኖር በሚቀጥለው አንድ ሳምንት ውስጥ ፌዴራል ፖሊስ ይገባል ሲሉ አረጋግጠዋል። በአማራም ሆነ በኦሮሚያ ክልል የተለያዩ ዩኒቨርሲቲዎች ባለው የደህንነት ሁኔታ ስጋት የገባቸው ተማሪዎች ለቀው የሄዱ ተማሪዎች መኖራቸው ይታወቃል። ይህንንም አስመልክተው ሲናገሩ ከየክልሎቹ ጋር በመነጋገር ትራንስፖርት አመቻችተው ለመመለስ ግብረ ኃይል አቋቁሞ እየሰሩም እንደሆነ ተናግሯል። በዩኒቨርሲቲዎቹ ውስጥ አንጸራዊ ሰላማዊ የመማር ማስተማር ሂደት አለ የሚሉት አቶ ደጃሳ ክፍተት ሆኖ የሚታየው ለቀው የሄዱ ተማሪዎች ላይ መሆኑን ጠቅሰው ማካካሻ ትምህርት በመስጠት ያመለጣቸውን ለማስተማር ወደ መደበኛ የመማር ማስተማሩ ስርዓት እንዲገቡ ከክልሎች ጋር እየሰሩ መሆኑን አክለው ገልጸዋል። አቶ ደጃሳ በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል የጸጥታ አካላት የማጠናከር ስራ እንደሚሰራም አረጋግጧል። ምንጭ ቢቢሲ። የጌዲዮ ዞን የክልልነት ጥያቄ ምን ደረሰ? የሲዳማ ክልልነት በህዝበ ውሳኔነት መጽደቁን ተከትሎ በደቡብ ክልል የተለያዩ የክልልነት ጥያቄዎች ተጠናክረው እየቀረቡ ነው። እነዚህ የክልልነት ጥያቄዎች አዲስ ሳይሆኑ ከዚህ ቀደም የተነሱና ምላሽ ሳያገኙ በመንከባለል ላይ ናቸውም። ከሁሉም ጥያቄዎች የሚለየው የጌዲዮ ዞን ጥያቄ ነው የሚሉት የአካባቢው ምሁራንና ተወላጆች በመልክዓ ምድራዊ አቀማመጥ የተነሳ ዞኑ በደቡብ ክልል ውስጥ መቀጠል አይችልም ሲሉም ያብራራሉ። የጌዲዮ ዞን በይፋ ክልል እንሁን ጥያቄውን ለዞኑ ምክር ቤት ያቀረበው ህዳር 11 2011 ዓ.ም መሆኑን የምክር ቤቱ አባላት ለቢቢሲ ገልጸዋል። የዞኑ ምክር ቤት በጉዳዩ ላይ ከተወያየ በኋላ የጥያቄውን ተገቢነት በማመን ቡድን አዋቅሮ ጉዳዩን አሳልፎ ሰጥቷል። ይህንን ቡድን የዞኑ ምክር ቤት ህግና አስተዳዳሪ ቋሚ ኮሚቴ እንዲያስተባብረው ተደርጎ የብሔረሰቡ ተወላጅ ምሁራን ተካተውበት የጥያቄውን ተገቢነት መርምሮ እንዲያቀርብ ስራ ተሰጥቶት ነበር። በደቡብ ክልል ምክር ቤት የብሔረሰቦች ጉዳይ ቋሚ ኮሚቴ ሰብሳቢና በጌዲዮ ዞን ደግሞ የባህልና ቱሪዝም ስፖርት መምሪያ ውስጥ የባህል ታሪክና ቅርስ ጥናትን ልማት አስተባባሪ የሆኑት አቶ ጸጋዬ ታደሰን
ይህ የዞኑ ምክር ቤት ወደ ህግና አስተዳዳሪ ቋሚ ኮሚቴ የመራው ጥያቄ ምን ደረሰ ብለን ጠይቀናቸዋል። ከህዳር ውሳኔ በኋላ ሚያዝያ ላይ በድጋሚ የዞኑ ምክር ቤት መሰብሰቡ አስታውሰው ሚያዝያ 16 2011 ዓ.ም በተጠራው ጉባኤ የተሰጠው ስራ ምን ደረሰ በማለት ጉዳዩን መልሶ መገምገሙን ይናገራሉ። ነገር ግን በነበረው ያስፈጻሚው አካል ምክንያት ጉዳዩን ወደፊት መግፋት እንዳልተቻለ ቋሚ ኮሚቴው በወቅቱ ሪፖርት ማቅረቡን ያስታውሳሉ። በዚህ ስብሰባ ላይ የተወሰነውን ሲናገሩም ስራ አስፈጻሚው በድጋሚ ይህንን ወክሎና ወስዶ እስከ ግንቦት 15 2011 ዓ.ም ድረስ የሚሰራው ስራ ሰርቶ በአስቸኳይ ለክልል ምክር ቤት ጥያቄው እንዲያቀርብ ወስኖ ማስተላለፉን ይናገራል። የዞኑ ምክር ቤት በክልል እንዲደራጅ የራሱን አስተዳደር መመስረት እንዳለበት ውሳኔውን አሳልፏል የሚሉት አቶ ጸጋዬ ይህ ጥያቄ ግን እስካሁን ድረስ ለክልሉ አለመቅረቡን አረጋግጧል። አቶ ጸጋዬ ከደህዴን ስራ አስፈጻሚ አካላት ባለው ግፊት የተነሳ የዞኑ ምክር ቤት የስራ አስፈጻሚ ይህንን ተልእኮውን መወጣት አልቻለም ሲሉም ያስረዳሉ። ከጥቅምት 25-28 2012 ዓ.ም ምክር ቤቱ በነበረው ስብሰባ ላይም ይኸው ጉዳይ መነሳቱን የሚያስታውሱት አቶ ጸጋዬ አስፈጻሚው አካል የተሰጠውን ውክልና እየተወጣ ባለመሆኑ እንዲወጣ የሚል ውሳኔ በድጋሚ ተላልፏል ይላሉ። የጌዲዮ ሕዝብ በተደጋጋሚ ራሱን በራሱ እንዲያስተዳድር ጥያቄ ሲያቀርብ መቆየቱን ለቢቢሲ የገለጹት በዲላ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ታደሰ ኪቴ ጥያቄውን ግን ሲታፈን መኖሩን ያስረዳሉ። አቶ ጸጋዬ በበኩላቸው ይህ የራስን በራስ ማስተዳደር ጥያቄ ለዞኑ ምክር ቤት በይፋ መቅረብ የጀመረው በ2010 ዓ.ም ከዞኑ ውጭ በሚኖሩት ብሔር ብሔረሰቦች ተወላጆች ላይ የተደረሰው መፈናቀልና ሞት በክልሉ መንግስት ተገቢውን ትኩረት ባለመቻሉ ነው። አቶ ጸጋዬ በበኩላቸው ይህ የራስን በራስ የማስተዳደር ጥያቄ ለዞኑ ምክር ቤት በይፋ መቅረብ የጀመረው በ2010 ዓ.ም ከዞኑ ውጭ በሚኖሩ የብሔረሰቡ ተወላጆች ላይ የደረሰው መፈናቀልና ሞት በክልሉ መንግስት ተገቢውን ትኩረት ባለመስጠቱ መሆኑን ያስቀምጣሉ። በወቅቱ በምክር ቤቱ አባላት ላይ ስንበደል ቀጥታ የፌዴራል መንግስት አባል ብንሆን ኖሮ ጥያቄያችንን ያልሰማ በለው በቀጥታ ማቅረብ እንችላለን የሚል ስሜት እንደነበረን ያስታውሳሉ። አቶ ጸጋዬ ለክልልነት ጥያቄው ገፊ ምክንያቶች ናቸው ብለው ካስቀመጧቸው ነጥቦች መካከልም በ2009 ዓ.ም በዞኑ ተፈጥሮ በነበረው ቀውስ ንጹሐን ከጥፋተኞች ሳይለያዩ በጅምላ መታሰራቸውን ነው። አቶ ጸጋዬ በ2009 በዞኑ ከተሞች የተፈጠረውን ሲያስታውሱ ጥፋተኞች መጠየቅ ቢኖርባቸውም ይላሉ፣ በስፍራው የነበሩም ያልነበሩም፣ በድርጊቱ የተሳተፉም ያልተሳተፉም፣ ከሀገር ውጭ የነበሩ ወደ ሀገር ቤት ሲገቡ የዞኑ ተወላጅ ነጋዴዎች፣ ምሁራን፣ ወጣቶች በጅምላ ታስሯል ማለት በዚህ ጅምላ እስር ከ3000 ያላነሱ ሰዎች እስር ቤት ቢገቡም ማስረጃ በመጥፋቱ መለቃቀቸውን ይገልጻሉ። በ2009 ዓ.ም መስከረም ወር መጨረሻ በጌዲዮ ዞን ይርጋ ጨፌ፣ ኮቸሌ፣ ዲላ፣ ወናጎ፣ ፍስሐ ገነትና ጨለለቅቱ የአካባቢዎች ግጭቶች ተከስተው የተለያዩ የሰብአዊ ጥሰቶች መፈጸማቸውን በወቅቱ የሰብአዊ መብቶች ጉባኤ በመግለጫው ላይ አስታውቆ ነበር። በዚያን ጊዜ የተፈጠረው የዞኑ ማህበረሰብ በአንድነት ያስደነገጠ መሆኑን በመጥቀስ በመንግስት የጸጥታና ደህንነት መዋቅር አካላት የተፈጸሙ ኢሰብአዊ ድርጊት ግን የዞኑ ብሔረሰቦች ራስን በራስ የማስተዳደር ፍላጎት ያለምንም ጣልቃ ገብነት የሚለው ሐሳባቸውን እንዲገፉበት እንዳደረጋቸው ይገልጻሉ። በዚህ መካከል በ2010 ዓ.ም ኦሮሚያ ውስጥ የሚኖሩ በ10 ሺዎች የሚቆጠሩ የጌዲዮ ማህበረሰብ አባላት መፈናቀልና ያገኘው ትኩረት ማነስ ለጥያቄው ወደፊት መምጣት ሌላ ሰበብ መሆኑንም ያብራራሉ። አቶ ጸጋዬ አክለውም መፈናቀሉ ብቻ ሳይሆን የህግ የበላይነት ሳይረጋገጥ የተፈናቀሉት ለተራዘመ መከራ መጋለጣቸው ሌላው ምክንያት ነውም ብለዋል። የጌዲዮ ህዝብ የማንነት ጥያቄዎች ታሪክ የጌዲዮ ህዝብ ይላሉ ፕሮፌሰር ታደሰ። ባሌ የሚባል የራሱ የሆነ ጠንካራ አስተዳደር ስርዓት ያለው ነው። አቶ ጸጋዬ በበኩላቸውም የራሱ የሆነ ፖለቲካዊ ፍልስፍና ያለው ህዝብም ነው ሲሉ ያክላሉ። ነገር ግን ይላሉ ሁለቱም ህዝቡ ከተለመደው የአስተዳደር ስርዓት ውጪ የሆነ ነገር ሲመጣበት ከምኒልክ መስፋፋት ጀምሮ እምቢተኝነቱን ገልጿል። የጌዲዮ ህዝብ ባህላዊ ሆነ መሬት ስሪት ደሪባ የሚባል ያለው ህዝብ ነው የሚሉት ግለሰቦች በ1880ዎቹ መጨረሻ የምኒልክ ጦር ወደ ስፍራው መስፋፋት
የጌዲዮን የመሬት ባለቤትነት ሙሉ በሙሉ ነጥቋል ይላሉ። የጌዲዮ ህዝቦች ራስን በራስ የማስተዳደር ጥያቄ የሚያነሱ አካላት በጋራ የሚጠቀሱት ሌላ ታሪካዊ ክስተት በ1952 ዓ.ም የተካሄደውን የገበሬዎች አመጽ ነው። ይህ የገበሬዎች አመጽ በተካሄደው ምቻሌ ላይ መሆኑን የሚጠቅሱት እነዚህ ግለሰቦች የምቻሌ የአርሶ አደሮች አመጽ በጌዲዮ ህዝቦች ራስን በራስ የማስተዳደር ጥያቄ ውስጥ ጉልህ ስፍራ እንዳለው ያብራራሉ። ፕሮፌሰር ታደሰ በበኩላቸው ከዚህ ጦርነት በኋላ የኃይለ ሥላሴ አስተዳደር ከጌዲዮ አካባቢ ህዝቦችን በማንሳት ደቡብ ኦሮሚያ አካባቢ ማስፈሩንም ይገልጻሉ። በደርግ ጊዜ ቢሆንም ይላሉ ፕሮፌሰር ከ1971 ዓ.ም እስከ 1973 ዓ.ም ድረስ የነበረው አመጽ ዋና ምክንያት የራሱን ምርት ገበያ የሚወስንለት ዋጋ መሸጥ እንዲችል የጠየቀ በራስ ጉዳይ ራሴ ልወስን የሚል እንደነበርም ያብራራሉ። ይህ አመጽ ከይርጋ ጨፌ ራቅ ብሎ በምትገኘው ራጎ ቅሻ ላይ መሄዱንም ያስታውሳሉ። ይህ ራስን በራስ የማስተዳደር ጥያቄ በኢህአዴግ አስተዳደር ወቅት ቀጥሎ ፍትሐዊነት፣ ተጠቃሚነት ጥያቄ፣ የእኩልነት፣ የዴሞክራሲ ጥያቄ እስከዛሬ ድረስ መቀጠሉንም ፕሮፌሰር ታደሰም ሆኑ አቶ ጸጋዬ ይናገራሉ። ታት የጌዲዮ ህዝብ ከሲዳማና ከምዕራብ ኦሮሚያ አካባቢዎች ህዝቦች ጋር በአንድነት ይኖር ነበር በማለት በአካባቢው በተለይ በኦሮሚያ ጎጂ ዞን በጌዲዮ መካከል በ1988 በተደረገው ህዝበ ውሳኔ የተወሰኑ አካባቢዎች ወደ ኦሮሚያ እንዲጠቃለል መደረጉን ይገልጻሉ። ፕሮፌሰር በወቅቱ የተካሄደው ህዝበ ውሳኔ ህጋዊና መንገዱን መከተሉ ላይ ጥያቄ እንዳላቸው በመግለጽ በአባያ አካባቢ የሚኖሩ የጌዲዮ ማህበረሰብ በወቅቱ ከጌዲዮ ጋር አንድ ወረዳ የነበሩ ቢሆንም ወደ ኦሮሚያ መከለላቸውን ያስታውሳል። ስልጣን እንዲያዘ በመሰረተው ክልል 8 ውስጥ የኮሬ ማህበረሰብ ሆነ ቡርጂ ከጌዲዮ ጋር ነበሩ የሚሉት ፕሮፌሰር እነዚህ ጎረቤቶች በአሁኑ ሰዓት ከጌዲዮ መራቃቸውን በመናገር እንደ ጌዲዮች ያሉ በባህልም በቋንቋም የሚዛመዱት ህዝቦች ጋር በጌዲዮ ህዝብ ተራርቋል ይላሉ። ጌዲዮ በዞን ሲካለል ጌዲቼ ኮሬ እንዲሁም በቡርጄ ከኢህአዴግ አስተዳደር የመጀመሪያ ዓመታትም ሆነ ከዚህ በፊት ከእኛ ጋር የነበሩ የሚሉት ፕሮፌሰር ታደሰ በአሁኑ ወቅት የጌዲዮን ዜና ከሲዳማና ከኦሮሚያ ጋር እንደሚዋስን ያስረዳሉ። በአሁኑ ወቅት በምስራቅና በምዕራብ ጉጂ የሚገኙ አንዳንድ ቦታዎች ተበታትነው የሚኖሩ ጌዲዎች እንዳሉም ገልጸዋል። ክልል የመሆን ጥያቄው ተቀባይነት ባያገኝስ? የጌዲዮ ህዝብ ፍላጎት ክልል የመሆን ነው የሚሉት ፕሮፌሰር ታደሰም ሆኑ አቶ ጸጋዬ ከኦሮሚያም ጋር ሆነ ከሲዳማም ክልል ጋር የመቀላቀል ፍላጎት እስካሁን ድረስ ከህዝቡ አለመነሳቱን ይገልጻሉ። ፕሮፌሰር ታደሰ በበኩላቸው የጌዲዮ ህዝብ ከሲዳማም ሆነ ከኦሮሚያ ህዝቦች ጋር የኩሽ ህዝቦች በመሆናቸው የሚጋሩት ነገር ቢኖርም የጌዲዮ ህዝብ የራሱ ባህል፣ ቋንቋ እንዲሁም ማንነት እንዳለው አጽንኦት ሰጥተው ይናገራሉ። ስለዚህም በማስረጃነት የሚያነሱት በአጼ ምኒልክ ወደ ጌዲዮ አካባቢ ሲመጡ እንኳ ከኦሮሚያም ሆነ ከሲዳማም ህዝብ ጋር አልነበርንም፣ ህዝቡ ራሱን ችሎ ይኖር እንደነበር በወቅቱ የነበሩ መሪዎችን በማጣቀስም ያስረዳል። ፕሮፌሰር አክለውም ከአንድ ትንሽ ቦታ ከፍተኛ የቡና ምርት ለማዕከላዊ ገበያ የሚያቀርበው ጌዲዮ ብቻ ነው በማለት ዞኑ ለፌዴራል መንግስቱም ሆነ ለሀገር ኢኮኖሚ የሚያበረክተውን አስተዋጽኦ እንዳለ ያብራራሉ። ኦሮሚያም ሆነ ሲዳማ ቡና ቢያቀርቡም ክልሎች ሰፊ ናቸው የሚሉት ፕሮፌሰር ከትንሽ ስፍራ ከፍተኛ አስተዋጽኦ የሚያበረክተው የጌዲዮ ዞን የክልልነት ጥያቄ መታፈኑን ያስረዳሉ። የራሳችን ኢኮኖሚ አቅም አለን፣ የራሳችን ህዝብ፣ ባህል፣ ቋንቋ፣ ታሪክ አለን ሲሉም ፕሮፌሰሩ ያስረዳሉ። ከማዕከላዊ መንግስቱ ጋር የጌዲዮ ህዝብ ቀጥተኛ ግንኙነት እንዲኖረው የሚያደርገው ጥያቄና ትግል ካድሬዎችና አንዳንድ አካላት ለማፈን ለሚሞክሩ ቢኖሩም ሲዳማ ክልልነቱን በህዝበ ውሳኔ ሲያረጋግጥ ያለምንም ውጣ ውረድ ክልል መሆን ነበረብን ይላሉ። በደቡብ ክልል በአሁኑ ሰዓት ከ50 በላይ ብሔሮች ቢኖሩም አሁን ደግሞ ሲዳማ ክልል ሲሆን በመልከ ምድሩ አቀማመጥ የተነሳ ከቀሪዎቹ የክልሎች ህዝቦች ጋር መገናኘት ስለማይችሉ በማስቀመጥ ከደቡብ ጋር አንድ ክልል ብሎ ጌዲዮን መጥራት ፈታኝ መሆኑን ያስቀምጣል። አቶ ጸጋዬ በበኩላቸው የጌዲዮ ህዝብ ክልልነት ጥያቄን ተገብነት ሲያብራሩ ህገ መንግስቱን በመጥቀስ ነው። ህገ መንግስቱ አንቀጽ 47 ንዑስ አንቀጽ 2 በአንድ ክልል ውስጥ ያሉ ብሔሮች፣ ብሔረሰቦችና ህዝቦች በማንኛውም ጊዜ የራሳቸውን ክልል መመስረት ይችላሉ የሚለውን አንቀጽ በመጥቀስ ህገ መንግስቱን ካየን ሰጭን
ከልካይነት ያለበት አይደለም ሲሉ ይጠቅሳሉ። ፕሮፌሰር ታደሰ በበኩላቸው የህዝቡን ጥያቄም ለመንግስትም ሆነ ለሁሉም አካላት የማቅረብ ስራው እንደሚቀጥል ተናግረው ጥያቄያችን በኢህአዴግ ዘመነ መንግስት ለቀድሞ ጠቅላይ ሚኒስትሮች መለስ ዜናዊና ኃይለማርያም ደሳለኝ እንዲሁም አሁን ደግሞ ለጠቅላይ ሚኒስትር አብይ ብናቀርብም ታፍኖ ቆይቷል። መልስ እስክናገኝ እንቀጥልበታለንም ብለዋል። ምንጭ ቢቢሲ።